በርግጥ እንደሰማነው ኢየሱስ ይመለሳል ወገኖች የኢየሱስ መመለስ ተራት አይደለም ጌታ በቅርብ ይገለጣል በሚገለጥበት ጊዜ ደግሞ በታላቅ ክብር አይን አይቶ በማያቀው ድንቅ በሆነ ካሳባችን ካድማሳችን በራቀ መንገድ እጅግ ከፍ ባለ መንገድ ጌታ ኢየሱስ ክርስቶስ ይገለጣል ስለዚህ ታላቅ ተስፋ እግዚአብሔርን እናመሰግናለን የሰይጣን ስልጣንም የሚያበቃበት ቀን ቅርብ መሆኑ እጅግ አስደሳች ነው እና ለቀኑ ለዛሬም ለተዘጋጀው እግዚአብሔር ቃል ጥሩ መንደርደሪያ የሆነ መዝሙር ነው እግዚአብሔር ይባርክሽ እህታችን እህታችን ማዛ በዕብራያን ምዕራፍ 4 ላይ ቁጥር 12 ላይ እንዲህ ይላል የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው ነፍስንና መንፈስን ጅማትንና ቅልጥምን እስኪለያይ ድረስ ዘልቆ ይወጋል የልብንም ሐሳብና ምኞት ይመረምራል ይላል እንጸልይ እግዚአብሔር ሆይ ሰይፍ የሆነው ቃል ኃይል ያለው ቃል በዚህ ቀን በዚህ ዕለት በዚህ የተቀደሰ ሰዓት እንዲናገረን በጌታ በኢየሱስ ስም እንጠይቃለን ይሄንን እንቢ ሚል የሰይጣን ተጽዕኖ የስጋ ክፋት ሁሉ እንድታረቅ ኃጢአትና ነውራችንን አንስተ በክብር የተቀመጥክበትን ቦታ ማየት እንድንችልና በእምነት እንድንቀርብ ህርዳን በጌታ በኢየሱስ ስም አሜን መጽሐፍ ቅዱሳችን በዳንኤል ምዕራፍ 12 ላይ ቀደም ለመግቢያ የተነበበልንን ጥቅስ ቁጥር 1ን ደግሜ አነባለሁ በዚያን ዘመን ስለ ህዝብህ የሚቆመው ታላቁ አለቃ ሚካኤል ይነሳል መንግስታት ከተመሰረቱበት ጊዜ ጀምሮ እስከዚያ ዘመን ድረስ ታይቶ የማይታወቅ ታላቅ የመከራ ጊዜ ይሆናል ነገር ግን በዚያን ጊዜ ስማቸው በመጽሐፉ ተጽፎ የተገኘው ህዝብ ሁሉ ይድናሉ ይላል አሁን ያለንበት ዘመን ይሄ አሁን የተነገረው የሰማነው ዳንኤል ላይ የተቀመጠው ትንቢት የሚፈጸምበት ጊዜ እንደሆነ ብዙ የሚጠቁሙን ብዙ የሚያሳዩ ነገሮች አሉ። ከብዙ አንዱን ለመጥቀስ ባለማችን የዲሞክራሲ የነጻነት ማሳያ የሆነችው ይህች አገር አሜሪካን ማለቴ ነው እንዴት እየታወከች እንደሆነ ተመልከቱ ብዙ የዜና አውታሮች ባሉበት እውነት መረጋጋት በሚችልበት መረጃ በነጻነት በሚፈስበት አገር ውስጥ እውነቱ ምንድነው ብሎ ሰው የሚጋጭበት የሚነጋገርበት አልፎም ደግሞ ህገወጥ በሆነ መንገድ ታይቶ በዚች አገር በማይታወቅ አግባብ ህግ የሚረቀቅበትን የተወካዮች ምክር ቤት ብዙዎች እንዴት ዘለው እንደገቡበት በዜና ተመልክተናል እነዚህ ዝም ብሎ መንደር ያፈራቸው ጋጥ ወጦችና ዱርዮች ሳይሆኑ እዛ ውስጥ መንግስትን ወክለው ካሁን ቀደም ሲሰሩ የነበሩ ሰዎችም እንደነበሩበት እንደተገኙበት ዜናዎች አጥተዋል ምንድነው ይሆን ያለው ነገር ፖለቲካውን ለመተንተን ፈልጌ አይደለም ነገር ግን ዓለም ወዴት እየሄደች ነው በኢሳይያስ ምዕራፍ 24 ቁጥር 20 ላይ ምድር እንደ ሰካራም ዞረባት ይላል ምድር እንደ ሰካራም ዞረባት
የራሳችን የተወለድንበት የኢትዮጵያ ሀገር ፖለቲካዊ ሁኔታ ብዙ ውጣውረድ እንዳለው ረጅምም አጭርም እድሜ የኖርን ሰዎች መጥቶ የሚሄድ ብዙ አይነት ፖለቲካዊ ትዕይንት ጦርነት እንዳለ ተመልክተናል። ያ ብዙ ሊያስገርም ይችላል። ነገር ግን በምዕራቡ ዓለም ለረጅም ጊዜ ተረጋግተው በሰላም በእድገት ላይ የነበሩ አገሮች እኛስ ምን ሊውጠን ነው ብለው ማሰብ የጀመሩበት ጊዜ ላይ ደረስን። ምድር እንደ ሰካራም ዞረባት፣ ነፋስ እንደሚያወዛውዘውም ጎጆ ሆነች። የአመጽዋ ሸክም ከባድ ስለሆነ ትወድቃለች፣ እንደገናም አትነሳም። ይሄኛው የመጨረሻው ውድቀት የራሱ ትንሣኤ የለውም። ይቺ ምድር እንዳለች ሆና እንደገና እንደ አዲስ ተሰርታ ትመለሳለች የሚለውን ቀቢጸ ተስፋ ያዝን እንደሆነ ከንቶች እንሆናለን። አሁን ያለው ነገር ወደ አንድ አቅጣጫ እየሄደ ነው። ምድር እንደ ሰካራም ዞረባት፣ ነፋስ እንደሚያወዛውዘውም ጎጆ ሆነች። ከምን የተነሳ? የአመጻ ሸክም ከባድ ስለሆነ ትወድቃለች፣ እንደገናም አትነሳም። መጨረሻዋ የመዝጊያው የመደምደሚያው ጉዳይ ላይ ደርሰናል። ይህንን ሁኔታ አስመልክቶ መጽሐፍ ቅዱስ በተለያየ ቦታዎች ደጋግሞ ይነግረናል። የጌታ ቀን ታላቁና አስፈሪው የጌታ ቀን በደጅ በቅርብ እንደሆነ፣ ከዛ በፊት ግን ምን ሊሆን ይችላል የሚለውንም መጽሐፍ ቅዱስ እንዲያው ዝም ብለን በድንግዝግዝ ግልጽ ባልሆነ መንገድ እንድናልፈው አልፈለግም። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ በተራራው ስብከት ላይ አንድ የተጠቀመው ምሳሌ አለ። ቁጥር 24 ላይ እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በአለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ በአለት መሰረትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ በተግባር የማያውለው ግን ቤቱን በአሸዋ ላይ የሰራን ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበር። ጌታ ኢየሱስ ክርስቶስ በዚህ ምሳሌ ላይ እየተናገረ ያለው ጉዳይ ኢሳይያስ ምዕራፍ 24 ቁጥር 20 ላይ ቅድም ካነበብነው ጋር አንድ ይመስላል። ነፋስ እንደሚያወዛውዘውም ጎጆ ሆነች ይላል። ምድሪቱ መሰረቷ አሸዋ ነው ማለት ነው። አመጽ ነው፣ አሸዋ ነው መሰረቷ። የአመጽዋ ሸክም ከባድ ስለሆነም ትወድቃለች ያ ነፋስ በሚመጣበት ጊዜ። ዶፍ፣ ጎርፍ፣ ነፋስ እኛ በምንኖርበት አካባቢ ከጥቂት ወራት በፊት አደገኛ የሆነ አውሎ ነፋስ አልፎበት ነበር። እንደ አጋጣሚ ሆኖ በጊዜው የነበርንበት ቦታ የነበርንበት ቤት ከድንጋይ የተሰራ ስለነበረ ነገሩ መምጣትና መሄዱን ራሱ የሰማነው በኋላ ነው። በመንገድ ላይ ወጥተን ስነዳ ግን ያየናቸው ነገሮች በጣም አስፈሪ ነበሩ። ትልልቅ ዛፎች ከስራቸው ተነቅለው ተወርውረው፣ አያሌ ቤቶች ጣራቸው እንደ ወረቀት ተበጣጥሶ በሮ ጠፍቶ ነበር። ምን አይነት አደጋ ቢሆን ነው ብለን በኋላ ስናጣራ ነው ለካ አውሎ ነፋስ በዚህ በኩል አልፎ ነበር የሚለውን ለማወቅ የቻለ። መሰረታችን ምንድን ነው? የጌታን ቃል ሰምቶ በተግባር የሚያውል ቤቱን በአለት ላይ የሰራን ብልህ ሰው እንደሚመስል ክርስቶስ ተናግሯል። በዛ ቤት ላይ ዶፍ ቢወርድ፣ ጎርፍ ቢጎርፍ፣ ነፋስ ቢነፍስ፣ ያ ቤት ቢመታ በአለት መሰረት ላይ የተመሰረተ ስለሆነ አይወድቅም።
የጌታን ቃል ሰምቶ ይሄን ክርስቶስ እየተናገረ ያለው በነገራችን ላይ ስለ አማኞች ነው። ቃሉን ስለሚሰሙ ሰዎች ነው። ቃሌን ሰምቶ በተግባር የማያውለው ግን ቤቱን በአሸዋ ላይ የሰራን ሞኝ ሰው ይመስላል። በሞኝና በብልህ መካከል ያለው ልዩነት የቁርጥ ቀን ነው። አደገኛው ፈታኙ አስቸጋሪው ጊዜ በሚመጣበት ጊዜ የሚነቃነቀው የሚወድቀውና የሚንገዳገደው የሞኝ ጎጆ ነው። በአመጻ ሸክም ምክንያት የከበደው ያ ከንቱ ጎጆ ነው። እንደ ሰካራም የሚዞርበት ምን ሊውጠኝ ነው ምን ሊያገኘኝ ነው ብሎ የሚጨነቀው የሚቸገረው ያ ሰነፍ ያ ሞኝ ሰው ነው። ከወደቀ ደግሞ እንደገና አይነሳም። ወገኖች ክርስትና ማለት በቤተ ክርስቲያን ውስጥ የሚታየው ሰዎች ስለኛ የሚሉት ነገር ሳይሆን እኛ ምናልባት ጥቂት የምናቀው ጌታ እግዚአብሔርና በተለይ ዲያብሎስ የሚያቁት ጉዳይ አለ። የመሰረታችን ጉዳይ ከሰው እይታ ተሰውሮ ነው መሰረት የሚጣለው። መሬት ውስጥ ነው ያለው። ከላይ ያለውን ነገር የሚያቆመው የሚያቆየው ከስር የተጣለው መሰረት ነው። ስለዛ መሰረት የሰው ልብ አታላይ ስለሆነ ራሳችንንም ብዙ ላናቅ እንችላለን። ጉዳያችንን ግን እግዚአብሔር ያውቃል። የእግዚአብሔር መንፈስ ሁሉንም ነገር መፈተሽ እና መፈተን ይችላል። ዲያብሎስም ደግሞ ድካማችንን ያውቃል። የመጨረሻው የጭንቅ ዘመን የመጨረሻው አውሎ ነፋስ በሚመጣበት ጊዜ የሚመታን መሰረታችንን ነው። መሰረቱ ከተመታ ሌላው ነገር ሁሉ ዋጋ አይኖረውም። በውትድርና ላይ ያሉ ጠበብት ስልታዊ በሆነ መንገድ መሄድ አለባቸው። ጥይት ማባከን ሰው ማባከን ተገቢ አይደለምና። በዚህ ምክንያት ምን ብናደርግ የትኛውን ቦታ ብንይዝ ነው የትኛውን ከተማ ብንይዝ ነው የትኛውን ግለሰብ ብንይዝ ነው ያ ጦር ተብረክርኮ ተሽመድምዶ ሊወድቅ የሚችለው የሚለው ነገር ስሌት ይቀመራል መጀመሪያ። በዚህም ምክንያት በእያንዳንዳችን ላይ እየተሰራ ያለው ነገር እጅግ አስፈሪ እንደሆነ መገንዘብ ተገቢ ነው። በሉቃስ ወንጌል ምዕራፍ 22 ቁጥር 31 ላይ ደግሞም ኢየሱስ እንዲህ አለ። ኢየሱስ ነው ይሄን እየተናገረ ያለው። ምን አለ? ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ ጸለይኩ፣ አንተም በተመለስክ ጊዜ ወንድሞችን አበርታ ይላል። ክርስቶስ ለጴጥሮስ የተናገረው ነገር ምንድነው? ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። በምንድን ነው የሚያበጥረው? አውሎ ነፋሱን ይዞ ነው የሚያበጥረው። የቱ ጋር መምታት እንደሚችል ምን መደረግ እንዳለበት ጠንቅቆ ያውቃል። ቤታችንን ቀን ተሌት ከቦ ከስር ያለውን መሰረቱ በምን መንገድ እየተቦረቦረ እንዳለ የሚያይ ጠላት ነው ያለን። ኃጢአታችንን ከሰዎች ልንደብቅ እንችላለን። ነገር ግን በጦር አውዱ ላይ ያሉት ኃያላን መሪዎች በዲያብሎስና በጌታችን በኢየሱስ ክርስቶስ ባለው ጦርነት መካከል ይሄ ነገር ሊደበቅ አይችልም። ያ ጦርነት እየጋለ እያየለ እየበረታ እየጠነከረ በሚመጣበት ጊዜ ምድር እንደ ሰካራም ሲዞርባት ከምድር ማቅም በላይ ነውና ይሄ ነገር ነፋስ እንደሚያወዛውዛትም ጎጆ በሚሆንበት ጊዜ ጥያቄው እኔና እናንተ የት እንሆናለን ነው። ለዚህ መፍትሄው ክርስቶስ ራሱ እዚህ ሉቃስ ላይ እንደተናገረው ለጴጥሮስ ምን አለ? እኔ ግን እምነትህ እንዳይጠፋ ስላንተ ጸለይኩ ይላል። ጌታ ኢየሱስ ክርስቶስ ስለናንተ ስለኔ እየጸለየ የማለደልን ይገኛል። በዚህ ሰዓት የእምነት የሱ ጸሎትና የሱ ምልጃ ተባባሪዎች እንድንሆን ግን ይጠይቀናል። አንተም በተመለስክ ጊዜ ይላል። አንተም መመለስ አለብህ ማለት ነው። አንቺም መመለስ አለብሽ ማለት ነው።
መሰረቱ የተበላሸን ቤት መፈተሽ የሚችሉ በዚህም የተካኑ ሙያቸው የሆኑ ሰዎች አሉ። ቤት የገዛችሁ ሰዎች ከመግዛታችሁ በፊት በጥንቃቄ ያ ቤት እንደሚጠና ውስጡና ውጪው እንዴት እንደሚፈተሽ ታስተውላላችሁ። የቤቱ ዋጋ የሚተመነው በዛ ቁመናው መሰረት ነው። በተፈተነውና በተፈተሸው ነገር ላይ ነው። ቃለ እግዚአብሔር በዚህ ጉዳይ ላይ የማያወላዳ ግልጽ የሆነ ትምህርት ይሰጠናል። አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 11 ምክንያቱም ይላል ሐዋርያው አንድ ጊዜ ከተመሰረተው መሰረት በቀር ሌላ መሰረት መጣል የሚችል ማንም የለም። ይህም መሰረት ኢየሱስ ክርስቶስ ነው። ማንም በዚህ መሰረት ላይ በወርቅ ወይም በብር በከበረ ድንጋይ ወይም በእንጨት በሳር ወይም በአገዳ ቢያንጽ ስራው እንዴት እንደሆነ ይታያል። ምክንያቱም ያ ቀን ወደ ብርሃን ያወጣል፣ በእሳት ስለሚገለጥ እሳቱ የያንዳንዱን ሰው ስራ ምንነት ይፈትናል ይላል። ባጭሩ በክርስትና ስም የሚሰራው ድራማ መውጣት መግባቱ መሽሞንሞኑ መልበሱ መዘመሩ መስበኩም ሳይቀር የሚፈተንበት ጊዜ ይመጣል ነው ማለት። አንዳንድ ነገር የወርቅ ቅብ ኖሮት ወርቅ ያልሆነ አለ። ከሩቅ ብረት የሚመስል ከአገዳ የተሰራ ከሸምበቆ የተሰራ ነገር ሊኖር ይችላል። እያንዳንዱ ነገር ግን እሳት በሚቀርብበት ጊዜ ሲፈተሽና ሲፈተን ምንነቱ ሊረጋገጥ ይችላል። አገዳና ሳሩ ብዙ አይቆይም፣ እንጨቱ ብዙ አይቆይም። በከበረ ድንጋይ በብር በወርቅ የተሰራው ግን እሳትን በሚያቃጥለው ጊዜ ጸንቶ የበለጠ እያበራ የሚቆይበት ሁኔታም አለ። ሁሉም ነገር ግን በእሳት ስለሚገለጥ እሳቱ የያንዳንዱን ሰው ስራ ምንነት ይፈትናል ይላል። ስለዚህ ወገኖቼ በዚህ በዘመን መጨረሻ መደረግ ያለበት ጉዳይ ምንድነው ካለን ጣቶቻችንን ከሰዎች ላይ አንስተን ጣቶቻችንን ከተቋማት ላይ አንስተን ጣቶቻችንን ከመንግስታት ላይ አንስተን የራሳችንን ጉዳይ መፈተሽ ይገባናል። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በእምነት መሆናችሁን ለማወቅ ራሳችሁን መርምሩ ይላል። ደግም ያነባዋለሁ። በእምነት መሆናችሁን ለማወቅ ራሳችሁን መርምሩ። ሰው መርምሩ አልተባለም። ኮሚቴውን መርምሩ አልተባለም። ጉባኤውን መርምሩ አልተባለም። ቤተ ክርስቲያንን እስቲ ፈትሿት አልተባለም። ጎረቤቶቻችሁን አጥኑ አልተባለም። መንግስታትን እዩ አልተባለም። ራሳችሁን መርምሩ። በእምነት መሆናችሁን ለማወቅ ራሳችሁን መርምሩ። ራሳችሁን ፈትኑ። ይሄ ያለንበት ጊዜ ብዙ መንገጫገጭ ስላለበት ብዙ መንገዳገድ ስላለበት ብዙ አዙሪት ስላለው ቀኝ ግራውን በማየት መደነጋገር አለ። ራስን የመርሳት ነገር አለ። ሌሎች ላይ የመጠቆም ዜናውን ብቻ መከታተል ከውጭ የሚመጣውን ብቻ የማየት ሁኔታ አለ። ቃሉ ግን የሚለው በእምነት መሆናችሁን ለማወቅ ያንን የእሳቱን ቀን ለመቋቋም የምትፈልጉ ከሆነ ራሳችሁን መርምሩ ነው የሚለው። ራሳችሁን ፈትኑ። ይሄንን ደግሞ ቀደም እንዳልኩት በግላችን በራሳችን ማድረግ አንችልም፣ አቅሙም የለንም። እግዚአብሔር ይረዳናል። ራሴን አሳየኝ ካልነው እግዚአብሔር ራሳችንን ያሳየናል። በርግጥ ፈቃደኝነቱ ያስፈልጋል። ራሳችንን በሚያሳየን ጊዜ እግዚአብሔር አንተ እኮ በወርቅ የተሰራ አይደለህም፣ በእንጨትና በሳር የተሰራ በአገዳ የታነጽክ ነው ቢለን ያንን ሰምተን ለመቀየር ፈቃደኞች መሆን አለብን። ካልሆነ እንበጠራለን። ሰይጣን እፍ በሚልበት ጊዜ፣ ያ አውሎ ነፋስ በሚመጣበት ጊዜ ተነቃቅለን ተበታትነን እንጠፋለን። ወገኖች አንቆይም፣ አንሰነብትም። ኢሳይያስ 24 ላይ እንደሚለው ምድር እንደ ሰካራም ዞረባት፣ ነፋስ እንደሚያወዛውዘውም ጎጆ ሆነች። ይህ ሁሉም የሆነው
በአመጻ ሸክም ምክንያት ነው። ያ ሸክም ከባድ ነው ወገኖች። ያንን ሸክም ለኔ ስጡኝ ብሏል ጌታ ኢየሱስ ክርስቶስ። ለሱ ካልሰጠ ነው እኛው ከተሸከምነው መንገድ አገራችን አይቀሬ ነው። ዳግም ላንነሳ ለንወድቅ እንችላለን። ክርስቶስ ከመምጣቱ በፊት አስጨናቂ ጊዜ እንደሚኖር እዚ ዳንኤል ምዕራፍ 12 ላይ ተመልክተናል። መንግስታት ከተመሰረቱበት ጊዜ ጀምሮ፣ ሌላ ትርጉም ህዝብ ከነበረበት ከቆመበት ጊዜ ጀምሮ፣ ሰው ከነበረበት ጊዜ ጀምሮ እስከዚያ ዘመን ድረስ ታይቶ የማይታወቅ ታላቅ የመከራ ጊዜ ይሆናል። ይህንን የመከራ ጊዜ የተለየ የሚያደርገው ምንድነው ለሚለው ጥያቄ እስካሁን አጥጋቢ መልስ በአንድ አረፍተ ነገር ሁኔታውን የሚገልጽ አጥጋቢ መልስ ያገኘውት አንዲት ኤለን ዋይት ከተባለች ጻፊ ነው። ምን ትላለች? ይሄንን ጊዜ አስቸጋሪ የሚያደርገው አንደኛ በ6000 ዓመታት የአመጻና የኃጢአት ያለመታዘዝ ሸክም ምክንያት የሰው ስጋ ደካማ በመሆኑ ነው። በሁለተኛ ደረጃ ደግሞ በዚሁ በ6000 ዓመታት ውስጥ ዲያብሎስ እጅግ ያካበተው ልምድ ስላለ ነው። ልምድ የምን ልምድ? የሰዎችን ባህሪ በማጥናት መሰረቱን በማጥናት ምን ቢደረግ ይሻላል? የቱ ጋር ብነካው ነው ይሄ ነገር የሚወድቀው? ይሄ ተቋም የሚወድቀው? ይሄ ቤት የሚመስለው ነገር ከሩቅ ሲያዩት አይን የሚስበው ነገር ምን ባደረገው ነው በአንድ ምት ላሽቀነጥረው ልጥለው የምችለው የሚለውን ነገር ዲያብሎስ እጅግ የተካነበት ከፍተኛ የሆነ ልምድ እና ክህሎት ያዳበረበት 6000 ዓመታት ጫፍ ላይ በመድረሳችን ነው ይላል። ይሄ ተጨባጭ የሆነ ነገር ነው። ልክናት ወይስ አይደለችም ማለት ማያስፈልግም። ይሄ ተጨባጭ የሆነ ነገር ነው። የሰው ልጅ በ6000 ዓመታት ያካበተው ነገር ለዚህ መንገዳገድ ዋንኛ ምክንያት ነው። ስካር አለ። ያ ስካር ምንድነው? ከኃጢአት ጋር መመቻቸት፣ ከኃጢአት ጋር በመነጋገር መደንዘዝ፣ ውስጣችን መናወጥ ወዘተ እያለ ሄድና ወደ መዞር ይሄድና ከዛ መወዛወዝ ይመጣና ከዛ መውደቅ ይመጣና ከዛ መነሳት ይላል። ዲያብሎስ ያቀደልን ያሰበልን በጠራይ ነው። ይህንን በራሳችን መቋቋም አንችልም። እኛን ለመቃረን እኛን ለመጣል የተሰለፉት ኃይሎች የ6000 ዓመት ዕውቀት ልምድ ያካበቱ ናቸው። ማንነታችንን፣ ዘረመላችንን፣ አመጣጣችንን፣ አነሳስና ወዳደቃችንን፣ አተኛያችን ጠንቅቀው የሚያውቁ ኃይሎች ከበውናል። የጊዜውን አደገኛነት የምናሳየው በዚህ ነው። ስለዚህ መፍትሄው ምንድን ነው? ክርስቶስ ብሎታል፣ እምነት እንዳይጠፋ ስላንተ ጸለዩ ይላል። ጌታ ኢየሱስ ክርስቶስን መድኃኒት አድርጎ ደጀን አድርጎ መከታ አድርጎ ሰይጣንን የምንዋጋበት የምንቃረንበት ኃይል አድርጎ የሰጠን የእግዚአብሔር ስም የተባረከ ይሁን። ወገኖች ማንም ሰው ተንገዳግዶ መውደቅ የለበትም። መፍትሄ አለ። ያ መፍትሄ ምንድነው? በዚያን ዘመን ስለ ሕዝብ የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። የጌታችን የኢየሱስ ክርስቶስ የጦር ስሙ ነው። እግዚአብሔርን መገዳደር የሚችል ማን ነው የሚል ስም ይዞ ነው። ይሄንን አንግቦ ነው ወደ ጦርነት አውድማ የሚወርደው። ስለ ሕዝብ የሚቆመው ይላል፣ ስለኛ ስለ ሰው ዘር ሲል እግዚአብሔር ያልከፈለው መስዋዕትነት የለም። እኛን ብሎ የእኛን ጦርነት ለመዋጋት ፊታችን ቀድሞ የሚሄደው ታላቁ አለቃ ሚካኤል ይነሳል ይላል። የእግዚአብሔር ስም የተመሰገነ ነው። አውሎ ነፋሱ በሚመጣበት ጊዜ ይዞን እንዳይሄድ እኛን ጥቃቅኖቹን ትንንሾቹን ከወረቀት እንኳን የማንሻለውን ብትንትናችን ሊወጣ የሚችለውን እኛ ከሳር ከቀርከሃና ከማይረባ እንጨት የተሰራ ነው እግዚአብሔር ሊጠብቀን ታላቁን አለቃ ሚካኤልን አስነስቷል። በዛ የጭንቅ ዘመን በእሳቱ ውስጥ
ከመቃጠል የምንድንበት መንገድ እግዚአብሔር ቀድሞ አዘጋጅቷል። በሚልኪያስ ምዕራፍ 4 ላይ ሁላችንም እናቀው የእግዚአብሔር ቃል አለ እነሆ እንደ ምድጃ እሳት የሚነድቀን ይመጣል ይላል። እንደ ምድጃ እሳት የሚነድቀን ይመጣል። ትዕቢተኞች ሁሉና ክፉ አድራጊዎች በሙሉ ገለባ ይሆናል። ያ የሚመጣው ቀንም ያቃጥላቸዋል ይላል እግዚአብሔር ጸባዖት። ወገኖች ገለባንን ይሄ እኮ ነው ጥያቄው። ራሳችሁን ፈትሹ የሚለው ሐዋርያው ጳውሎስ እኮ ይሄንን ጉዳይ ነው። ቀርከሃ፣ ወረቀት፣ እንጨት ይሄ ዝም ብሎ የሚበጣጠሰውና የሚሰባበረው ነገር ሰው ለምን ነካኝ ለምን እንዲሁንክ ይያልን ዝም ብለን ሁሉ ግዜ ምናላዝንበት ምንጮህበት ምናጉረመርምበት ያ ሁሉ አውሎ ነፋስ ሲመጣ ጠራርጎን ይዞን ነው የሚሄደው። ምንም የሚቀር ነገር የለም። ያ ቀን ያቃጥላቸዋል ይላል። በሙሉ ገለባ ይሆናሉ ይላል። ይሄ እሳት ደግሞ ወገኖች አንዳንድ ጊዜ እሳት ምህረት ያለው እሳት አለ። ዛፉን አቃጥሎ ስሩንም ይተዋል፣ ግንዱንም ይተዋል። ይሄኛው እሳት ግን ቀደም ኢሳያስ ላይ ያነበብነው ዳግም አይነሳም ይላል። ያሰከረም ሲል ስርም ሆነ ቅርንጫፍ አያስቀርላቸውም ይላል። ስርም ሆነ ቅርንጫፍ አያስቀርላቸውም። ያ ዛፍ እንዳልነበረ ታሪኩ ሁሉ ተነቃቅሎ እንዳልሆነ ሆኖ ድራሹ ነው የሚጠፋው፣ ዶጋመድ ነው የሚሆነው። ቁጥር 2 ላይ ግን ስሜን ለምትፈሩ ለናንተ ግን የጽድቅ ጸሃይ በክንፎቿ ፈውስ ይዛ ትወጣለች። እናንተም ከጋጥ እንደተለቀቀ እንቦሳ እየቦረቃችሁ ትወጣላችሁ ይላል። ያ የጭንቀት ዘመን ለእግዚአብሔር ሰዎች፣ እግዚአብሔርን ለሚፈሩ ሰዎች የደስታ ጊዜ ይሆናል። ስሜን ለምትፈሩ ለእናንተ ግን የጽድቅ ፀሐይ በክንፎቿ ፈውስ ይዛ ትመጣለች። ወገኖች በክንፉ ስር ነን ወይ? በአምስት ዓመቴ አንዲት በቤታችን ጓሮ የነበረች ዶሮ 13 እንቁላል ጥላ የሚያማምሩ ጫጩቶችን መፈልፈሏ ትዝ ይለኛል። ያቺ ዶሮ ገር የነበረችው እነዛ ጫጩቶች ሲፈለፈሉ ባህሪዋ ተቀየረ። ማንም ሰው ወደ እሷ ሲጠጋ አንደኛ አይኗ ውስጥ እንዳትጠጉኝ የሚል አይነት ኃይለኝነት ነበረ። በተጨማሪ ደግሞ ልጆቿን ጫጩቶቿን የምትጠራበት መንገድ ነበር። ጭልፊቶች፣ አሞሮች ከላይ በሚያንዣብቡበት ጊዜ ክንፎቿን ስትዘረጋ ትዝ ይለኛል። ከዛች ዶሮ ስር 13 ጫጩቶች እንዴት ሊገቡ ቻሉ የሚለው ነገር ለኔና ለወንድሞቼ መወያያ ሆኖ ብዙ ጊዜ ቆይቶ ነበር። እንዴት ነው የሚገቡት? ከፍተን ሁሉ ለማየት እንፈልግ ነበር። ወገኖች በጌታ ኢየሱስ ክርስቶስ ክንፍ ስር ለእያንዳንዳችን ቦታ አለ። በክንፎቹ ውስጥ ጌታ ፈውስ ይዞልን ይመጣል። ሚካኤል በሚቆምበት ጊዜ ጦርነቱን ለማየት አይደለም የሚቆመው፣ ለመፈወስ፣ ለመታደግ፣ ለመርዳት ነው የሚቆመው። ከዛ ረድኤቱ የተነሳ ከዛ እገዛው የተነሳ በውስጡ ያሉት የጠበቃቸው የደረሰላቸው ከጋጥ እንደተለቀቀ እንቦሳ እየቦረቁ ይወጣሉ። እግዚአብሔር ሲያድን እግዚአብሔር ሲታደግ እንዲህ ነውና። ረዳት አጋዥ ያስፈልገናል። የሚረዳን ማን ነው? አውሎ ነፋሱ ማዕበሉ በሚመጣበት ጊዜ ክንፎቹን የሚዘረጋልን ማን ነው? የተማመንበት የተደገፍነው ነገር የምንፈልገው ጥላ አለ ሌላ? መዝሙረ ዳዊት ምዕራፍ 121 ላይ ሁላችንም የምናውቀው ቃል አለ። ምን ይላል? አይኖቼን ወደ ተራሮች አነሳው። የተጨነቀ ሰው ነው። አይኖቼን ወደ ተራሮች አነሳው፣ ረዴቴ ከወዴት ይመጣል? ረዴቴ ሰማይንና ምድርን ከፈጠረ ከእግዚአብሔር ዘንድ ይመጣል። እግርህ እንዲንሸራተት አይፈቅድም። ወገኖች ሸርታቴ ያለበት ዘመን ላይ ነን። ብዙ መንሸራተት አለ። ውሸት ላይ መንሸራተት አለ። ዝሙት ላይ መንሸራተት አለ። ጥላቻ ላይ መንሸራተት አለ። ወገኖች
ይህ ከኛ ይራቅ። እግዚአብሔር እስካለ ድረስ እግር እንዲንሸራተት አይፈቅድም ይላል። በቅድስና በጽድቁ በኃይሉ እግዚአብሔር ከጭቃውና ከሚያንሸራተተው በረዶ እግሮቻችንን ሊጠብቅ ይችላል። ከንፈራችን ውሸት ከመናገር ሐሳብና ምናባችን በማይሆን አይነት ምድራዊ በሽታ በዝሙት እንዳይጠለሽ በክፉ ምኞት እንዳይበላሽ ከጥላቻ ልባችን ሊጠብቅ እግዚአብሔር ከሚንሸራተተው ነገር ሊጠብቀን ይችላል። እግር እንዲንሸራተት አይፈቅድም ይላል። የሚጠብቅህም አይተኛም። ወገኖች እኛ እንተኛለን በቃን ብለን የቀኑ ትግል እስቲ ፎይል ብለን ወደ መኝታችን በመንሄድበት ጊዜ የኛ ጠባቂ ግን አይተኛም። የሚጠብቅህ አይተኛም። ሚካኤል አይተኛም። ይቆማል አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እኔ ባደኩባቸው አካባቢዎች ግቢ ውስጥ የነበሩ ዘበኞች ወፋፍራም ካፖርት ቡልኮ አርገው አንዳንድ ጊዜ በወደቅት ለሊት ተኝተው ይገኛሉ። ሰዎች ናቸው እና ይፈረድባቸው። በተኙበት ሌባ ገባ ይባላል። ትናንት ማታ በተኙበት ሌባ ገባ ይባላል። እግዚአብሔር ግን እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅሃል። እግዚአብሔር በቀኝህ በኩል ይከልልሃል። ፀሐይ በቀን አያቃጥልህም። ጨረቃ እንኳን በሌሊት ጉዳት አታመጣብህም። እግዚአብሔር እንኳን ከፀሐዩ ሐሩር ጨረቃ እንኳን ሰው ማዝነካው ጨረቃ እንኳን ምንም አይነት ጉዳት እንዳታደርስ እግዚአብሔር እስከዛ ድረስ ይከላከላል። እግዚአብሔር ከክፉ ሁሉ ይጠብቃል፣ ነፍስህንም ይንከባከባታል። እግዚአብሔር ካሁን ጀምሮ እስከ ዘላለም መውጣትህንና መግባትህን ይጠብቃል። የእግዚአብሔር ፍላጎት ይሄ ነው ወገኖች፣ እኛን ለመርዳት፣ እኛን ለመጠበቅ፣ እኛን ለመታደግ፣ እኛን በክንፎቹ ጥላ ስር ለመሸሸግ ነው ፍላጎቱ። ማንም ሰው እኔን እግዚአብሔር አይፈልገኝም አይበል። ማንም ሰው እኔ ከመድከሜ የተነሳ እግዚአብሔርን በጠር አይሰማኝም አይበል። ያ የሰይጣን ውሸት ነው። የተጠማ ቢኖር ወደ እኔ ይምጣ፣ የተራበ ቢኖር ወደ እኔ ይምጣ ይላል ጌታ። እኛ ወደ እሱ ሳንሄድ እሱ ነው ከሰማይ መጥቶ ስጋ ለብሶ በዚች ምድር ተመላልሶ ስለኛ ቆስሎ ስለኛ ደምቶ እኛ ሰድበን ከተፋንበት በኋላ ከሞተበት ተነስቶ ቀደሚያችሁ ወደ ገሊላ ሄዳለሁ ባለው መሰረት ተስፋውን ጠብቆ በዚያ በገሊላ እነዛን የደከሙትን የሸፈቱትን ደቀ መዛሙርት ካበረታታ በኋላ አሁን እንግዲህ ሄዳለሁ ለእናንተ ነው የምሄደው አለ። ለእናንተ ብሄድላችሁ ይሻላችኋል። ቀን ተሌት ልብ ውስጥ ያለው ጉዳይ የኔና የእናንተ ነገር ነው ወገኖቹ። ቤተክርስቲያን እንዴት እንደሆነች በየቱ በኩል እያነከሰች እንደሆነ የቱ ጋር ቁስል እንዳላት የቱ ጋር መንገዳገድ እንዳለ ጌታ ኢየሱስ ክርስቶስ ቀን ተሌት እየፈተሸ መሆኑ ራዕይ ዮሐንስ ምዕራፍ አንድ ላይ እንመለከታለን። በመቅረዞቹ መካከል የሚሄደው ሊቀ ካህናችን በእያንዳንዳችን ልብ ውስጥ ያለውን ነገር እየመረመረና እየፈተሸ ነው። ንስሐ ግባ፣ ከኔ ትክክለኛ የሆነውን ወርቅ ናና ግዛ፣ አይነህ ታውሯል፣ ናና አይነህ እንዲከፈት ትክክለኛውን መድኃኒት ልቀባ፣ አይነህን አይነህ ይገለጣል፣ ታያለህ እውነትን እያለን ነው እግዚአብሔር። ጥሪው የጌታችን የኢየሱስ ክርስቶስ ጥሪ ጮክ ብሎ እየተሰማ ባለበት ጊዜ ቀኑ እየጨለመ ምድር ደግሞ የበለጠ እየሰከረች ካንዱ አዙሪት ወደ ሌላኛው፣ ካንዱ ክፋት ካንዱ በደል ወደ ሌላኛው፣ ካንዱ ክፉ ምኞት ወደ አዳዲስ ሰው እንኳን ሰምቶ ወደማያውቀው በክፋት በመሰልጠን በመሰይጠን አዳዲስ ኃጢአታዊ በመተላለፍ እጅግ ረቂቅ የሆኑ ነገሮችን እያዳበርን የሄድንበት ዘመን ላይ ደረስን። አሁንም ግን እግዚአብሔር አልተወንም። ጊዜ አለ። ጊዜ ሳለ ግን ቀን ሳለ ወደ እሱ መመለስ አለብን። ምድር እንደ ሰካራም ዞሮባት ነፋስ እንደሚያወዛውዛት ጎጆ በምትሆንበት ጊዜ ከአመፃዋም ሸክም የተነሳ ስትወድቅ ዳግም ላትነሳ ስትወድቅ እዛ ጎጆ ቤት ውስጥ እንዳንሆን እግዚአብሔር ዛሬ ጥሪ እያስተላለፈ ነው። ጥሪው በግል የሚሆን ነገር ነው። በጅምላ አይደለም። በቴሌኮንፈረንስ አይደለም። በቤተክርስቲያን አይደለም።
በአገር ደረጃ አይደለም በግል ነው በእምነት መሆናችሁን ለማወቅ ራሳችሁን መርምሩ ራሳችሁን ፈትኑ በርግጥ በእውነት እኔ በክንፉ ስር ነኝ ወይ መሰረቴ የተሰራው በአሸዋ ላይ ነው ወይ ጎርፍ ቢመጣ ምንድነው መሆነው የሚለውን ነገር ካወቅን በኋላ ኤስ ተንሸራቶ የሚጠፋ ነገር ነው ካልን ወደ እግዚአብሔር መጮህ አለብን እግረ እንዲንሸራተት አልፈቅድም ወዳለው እግዚአብሔር ይሄው ቃልህ እንዲላል እንዳልንሸራተት እርዳኝ አፌን ያዝልኝ ሐሳቤን ያዝልኝ ልቤን ያዝልኝ እግሮቼን እጆቼን ያዝልኝ ጌታ ሆይ በክንፎችህ ስር አስቀምጠኝ ማለት መቻል አለብን በእውነት እግዚአብሔር ማድረግ የሚችለውን ሁሉ አደረገ እግዚአብሔር እንዲው ዓለምን ወዷልና አንድ ልጁን እስኪሰጥ ድረስ ይላል ምን ይስጥ ከልጁ በላይ ምን ይስጥ ካልን የቀረውን በመለኮታዊ ጥምረት ውስጥ ያለውን መንፈስ ቅዱስንም ሰጠን እንደኔ ያለ ሌላ ልክላችኋለሁ አጽናኝ ልክላችኋለሁ አለ ጌታ ኢየሱስ ክርስቶስ አዝናችኋል ወገኖቼ ተስፋ ቆርጣችኋል መንፈስ ቅዱስ ለእያንዳንዳችን እየጸለየ ነው በዚህ ሰዓት በልባችን ጨለማ ውስጥ ገብቶ ወደ ክርስቶስ መመልከት እንድንችል ሊያነቃቃን ሌት ተቀን ይሰራል እሱም አይተኛም ከዚህ በላይ ምን ያድርግ እግዚአብሔር በጋለና በሞቀ ፍቅሩ ውስጥ በክንፎቹ ስር ለመጠለል የማንፈልግ ሆነ እግዚአብሔር ምን ያድርግ? ዓለምን በመናይበት ጊዜ እንቢተኛነቷ እየባሰ እየገነፈለ የማይመለስበት መንገድ ላይ ናት ምድር በዚህ ሰዓት ቁልቁል እየተንከባለለች ነው በከፍተኛ ፍጥነት ስር የሰደደ ክፋት ጋጥወጥነት ልቅነት ብልግና ከትንሽ እስከ ትልቁ ማንም ሰው እነትን የማይናገር ጽድቅ የወደቀበት ጊዜ ፍትህ የሌለበት ዘመን የሰው ደም በሚፈስበት ጊዜ ምንም ደንታ የሌለበት ሁኔታ ላይ درسን አይደለም እንዴ ነገር ግንኛ ከመለማመድ ብዙ ከማየት የተነሳ ነገሩ አሁን ብዙ ማስደንቀንም ዜናውም ዜና አይደለም አሁን አዲስ አይደለም እቺ ምድር የቆመችው እንጨት ሳር እና አገዳ ላይ ነው ወገኖች መጨረሻዋ እነሆ ጌታ ግን በዛ ቀን ክርስቶስ ከመገለጡ በፊት ስለሚሆነው ነገር ሲናገር ሁሉም ሰው እንደማይሸፍት ሁሉም ሰው በዚህ በአመጻ በመተላለፍ እግዚአብሔርን በመዋጋት እግዚአብሔር ላይ እጅና እግሩን በማንሳት ላይ ተሳትፎ እንደማያደርግ ዳንኤል ምዕራፍ 12 ቁጥር 1 ላይ ነግረናል በዚያን ዘመን ስለ ሕዝብ የሚቆመው ታላቁ አለቃ ሚካኤል ይነሳል መንግስታት ከተመሰረቱበት ጊዜ ጀምሮ እስከዚያን ዘመን ድረስ ታይቶ የማይታወቅ ታላቅ የመከራ ጊዜ ይሆናል ነገር ግን በዚያን ጊዜ ስማቸው በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ ይድናሉ ይላል አሜን ክርስቶስ ከመገለጡ በፊት ሰይጣን ሙሉ ስልጣን ይኖራል በዚች ምድር ላይ እድሜ ልኩን የፈለገው ነገር ከሰማይ ጀምሮ እግዚአብሔር እንዲሰጠው የፈለገው ነገር ስልጣን መግዛት ሁሉንም በቁጥጥሩ ስር የማዋሉ ነገር ቀድም በጴጥሮስ ጉዳይ ሲለምን እንደነበረው ማለት ነው ባክን ጴጥሮስን ስጠኝ ሲል እንደነበረ አሁንም ሰይጣን እየለመነ ነው ይቺን ዓለም ስጠኝ እግዚአብሔር አንተን አይደለም ይቻለም ትፈልገው እኔን ነው ምትፈልገው እኔ ልግዛት ይያለ እግዚአብሔር ለመነ ምድርን ለመነ በተለያየ መንገድ ይሰራል ወገኖች አንዳንድ ጊዜ ስንናገር ስናስብ እኛን ብቻ ወክሎ እግዚአብሔር እነተን እኛ ብቻ ስለምናቅ በእኛ ብቻም ይሰራ ይመስላል አይም ሰለን ወገኖች እግዚአብሔር በየቦታው ጨለማ ባለበት ቦታ ሁሉ ልክ ዘፍጥረት ምዕራፍ 1 ላይ በጨለማው ላይ እግዚአብሔር መንፈስ ይረብ ነበር እንደሚለው ሁሉ እግዚአብሔር መንፈስ በሁሉም ቦታ እየሰራ ነው በዚህ ሰዓት ካልሆነም አንጠፋለን በመንግስታት ውስጥ መዳኒት በሚሰሩ ሰዎች መንገድ ላይ በሚሄዱ መኪናዎች አውሮፕላኖች ከላይ ከሰማይ እንዳወድቁ የእግዚአብሔር መንፈስ የእግዚአብሔር መላእክት ሌት ተቀን ሳይተኙ ይሰራሉ በዚህ ቆይታቸው በዚህ ስራቸው ላይ ግን ከዚች ምድር ምንድነው የተቀበሉት ስድብ አንዳች የመስጋና ቃል እንኳን አይነሳም ወደ እግዚአብሔር እንኳን እግዚአብሔርን የማያውቁ እኛ እንኳን እስትንፋሳችንን በእጁ የያዘውን አምላክ እንኳን ስንት ጊዜ ነው የምናመሰግነው ወገኖች ይሄ አለማመስገን እግዚአብሔርን አለማሰብ ወደ መጨረሻው እየደረሰ ነው ዲያብሎስ ሙሉ ቁጥጥር ሊኖረው ነው በዚች ምድር ላይ በዛን ጊዜ የሚሆኑት ነገሮች የሚመጡት አውሎ ነፋሶች የሚመጡት ጉዳዮች ወገኖች ከኛ አቅም በላይ ነው የሚሆኑት ነገር ግን ለጥቂቶቹ እግዚአብሔርን ለሚፈሩ እግዚአብሔርን ለሚጠጉ
ወደ ተራሮች አይኖቻችንን አንስተን ረዳት ማግኘት አቃተን ካንተ ሌላ ማንንም የለንም ላሉ ወደሱ ወደ ተጠጉ ሰዎች ምን ይላል? ስማቸውን አንደኛ በማስተዋሻው መጽሐፍ ይጽፋል ሚልካያስ ላይ እንደሚለው ከዛ በዛ መጽሐፍ ተጽፎ የተገኘው ህዝብ ሁሉ ይድናሉ ነው የሚለው። ሚልካያስ ላይ ደግሞ እየቦረቁ ነው የሚወጡት ይላል ከክንፉ ስር። እግዚአብሔር የተመሰገነ ይሁን። ከጦርነት አውድማ ደስተኛ ሰዎችን አውጥቶ ወደ ሰማይ ማሻገር የሚችለው እግዚአብሔር ለዘላለም የተመሰገነ ይሁን። አክስሎ አድምጦ አይደለም ዛም ያገባል። በመደር አፈር ውስጥ ካንቀላፉት ብዙዎች ይነቃሉ። እግዚአብሔር ይመስገን አንዳንዶቹ ለዘላለም ይወጣ አሜን። ሌሎቹ ለውርደትና ለዘላለም ጉስቁልና ይነሳሉ ይላል። ጠበበኞች እንደ ሰማይ ጸዳል ብዙዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ለዘላለም ይደምቃሉ። ከሚመጣው ነገር ከሚመጣው ፈተና ከሚመጣው ያዕቆብ መከራ ወገኖች ለመጠበቅ የምንፈልግ ሆነ ሙሉ ማንነታችንን ከነ ኃጢአታችን ከነ ሸክማችን ሁሉ ጌታ ኢየሱስ ክርስቶስ ላይ ታላቁ የሰራዊታችን አለቃ ሚካኤል ላይ መጣል አለብን። ጉዳይን አንተ ያዝልኝ አንተው ጨርስልኝ ብለን እሱ ላይ መተው አለብን። ነገር ግን የሰው ልጅ በሚመጣበት ጊዜ በሚመለስበት ጊዜ እምነት ያገኘውን ነው ይላል። እምነት ጌታ ላይ መደገፍ ያላንተ ማን አለኝ ማለት። አንድ የታወቀ የስነ መለኮት ጠቢብ ምን አለ? እግዚአብሔር ማለት የመሆን መሰረት ነው አለ። የመሆን መሰረት ነው። የምተነፍሰው፣ የማየው፣ የምሰማው፣ የምሆነው ሁሉ መሰረቴ፣ የህይወቴ መሰረት፣ ሁሉን ነገር አስተሳስሮ አቻችሎ አዋቅሮ ቀምሮ ያዘልኝ ያለው እግዚአብሔር ነው። ጌታ ኢየሱስ ክርስቶስ ነው። ከሱ ሌላ ማን አለ? የመሆን መሰረት፣ የበጎ ነገር ሁሉ መገኛ። እሱን ትተን የት እንሄዳለን ወገኖች? እሱን ሸሽተን ወዴት ነው የምንሄደው? ወደ መንገዳገድ፣ ወደ መውደቅ፣ ወደ መቃጠል። እግዚአብሔር ይሄንን እንዳይደርስብን አሁንም እድል እየሰጠን ነው። ደግሞም ኢየሱስ እንዲህ አለ፣ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነት እንዳይጠፋ ስላንተ ጸለይኩ። ይሄንን አይነት ሊቀ ካህን የሰጠን እግዚአብሔር የተመሰገነ ይሁን። ለህዝቡ መራራት የሚችል ለኛ ለደካሞቹ እኛን የማይሰለች እኛን የማይጥል አምላክ ጌታ ሊቀ ካህን ስለሰጠን ስሙ ለዘላለም የተባረከ ይሁን። እንደ እግዚአብሔር ያለ ማን አለ ወገኖች? እንደ እግዚአብሔር ያለ ደጀን። እግዚአብሔር ግንብ ነው፣ ጽኑ ግንብ ነው። እግዚአብሔር አለት ነው ወገኖች። ማንም ሊያነቃንቀው አይችልም። በስሩ የተደበቀ ምንም አይነት አውሎ ነፋስ አያጋጥመውም፣ አያገኘውም፣ ምንም አይሆንም። እንደ ልጆች ካልሆናችሁ ወደ መንግስተ ሰማያት አትገቡም ብሏል ጌታ። እንደ ልጅ ሆነን እሱ ላይ መጠማጠም አለብን። ግሳንግሳችንን ይዘን መኪናዬን ይዤ እመጣለሁ ሳይሆን ሁሉን ጥለን ጌታ ኢየሱስ ክርስቶስን መከተል አሁን ነው ጊዜው፣ አሁን ነው ወገኖች። በዛሬው ዕለት የጌታን ድምፅ ሰምታችኋል። የኔ ድምፅ አይደለም ይሄ፣ ይሄ ለኔም የመጣ ጥሪ ነው። የጌታን ድምፅ ሰምታችኋል። ስለናንተ ስለኛ ዋጋ የከፈለው ጌታ ደሙን ያፈሰሰው ኢየሱስ ክርስቶስ እየተጣራ ነው። ድምፁ ግልጽ በሆነ መንገድ ርኅራኄ በተሞላበት ይቅርታ በተሞላበት መንገድ አግባብ ሁላችንንም እየጠራን እያደመን ነው። ድምፁን ትሰሙታላችሁ ወገኖቼ? ጌታ እግዚአብሔር ሆይ፣ ቅዱስ አባት ሆይ፣ የሚጠራንን ቃልህን ድምፅህን ወደ ልባችን የመጣውን ጥሪ ሰምተናል። ጌታ ሆይ ድምፅህን እሰማለሁ ወደ አንተ የሚጠራኝ ወደ አንተ የሚመራኝ ወደሚመራኝ እሄዳለሁ የሚለው መዝሙር ተግባራዊ እንዲሆን በልባችን እርዳ። መስማት ሳይሆን ቃሌን ሰምቶ ተግባራዊ የሚያደርገው ብለሃል። ጌታ ሆይ የተግባር ሰዎች አድርገን ጥሪህን ሰምተን ወደ አንተ የምንመጣ ወደ አንተ የምንሸሽ በአውሎ ነፋሱ ከመነጠቅ ይልቅ ጌታ ሆይ ከነድካማችን ከእንጨትና ከሳራችን ጋር አንተ ስር እንድንሸሸግ እርዳን። አቤቱ የመሆን መሰረት በሆነው በአለቱ በጌታ በኢየሱስ ክርስቶስ ላይ እንድታጸናን እንለምናለን።
መድኃኒት ሆይ ቀሪውን ጊዜያችንን ይህንን የጨለማ ዘመን የሚያሻግር ጸጋ ሰጥተ ሸፍነህን በክብር በምትገለጥበት ጊዜ ወደ አንተ ከሚነጠቁት በዘላለም መንግስት ውስጥ ሁሉ ጊዜ የሚያበሩ ከዋክብት እንድታደርገን በጌታ በኢየሱስ ስም እንጠይቃለን። አሜን።